በዚህ ቪዲዮ ላይ የአንደኛ ደረጃ መልቀቂያ ፈተና ወይም ሚኒስትሪ የክለሳ ጥያቄዎችን እናያለን። የፈተናው መመሪያ የሚከተለው ነው። Each question below is a multiple choice question with 4 answer choices. Read each question and answer choice carefully and choose the one best answer. ይህም ማለት ከታች ያለው እያንዳንዱ ጥያቄ አራት የመልስ ምርጫዎች ያሉት ጥያቄ ነው። እያንዳንዱን ጥያቄ እና ምርጫ በጥንቃቄ ያንብቡና አንድ ምርጫ ይምረጡ ይለናል። በመመሪያው መሰረት የሚከተሉትን ጥያቄዎች አብረን እንሰራለን። አንድ ጥያቄ ካነበኩ በኋላ ቪዲዮን ቆም ያረጋችሁ መልሱን ለመምረጥ ሞክሩ። መልሶቹን በመሰራበት ወቅት ምን አይነት ዘዴዎች እንደምጠቀም ደግሞ ተከተሉኝ እና እናንተም እነዚህን የተለያዩ ዘዴዎችን ለመጠቀም ሞክሩ። የመጀመሪያው ጥያቄ The technological innovation derived from the human eye is ይለናል። እናም አራት መልስ ሊሆኑ የሚችሉ ምርጫዎችም ተሰጥቶናል። ምርጫዎቹን ከማየታችን በፊት ጥያቄውን በደንብ መረዳት አለብን። ከፈለጋችሁ በእጃችሁ መልሶቹን መሸፈን ትችላላችሁ ወይም በወረቀት መሸፈን ትችላላችሁ ወይም መልሶቹን አለማየትም ትችላላችሁ። እስቲ ጥያቄውን ከእንደገና እንየው። The technological innovation derived from the human eye ይለናል። Technological innovation ማለት የቴክኖሎጂ ፈጠራ ማለት ነው። ታዲያ የሰውን አይን አይተን ወይንም አጥንተን የቴክኖሎጂ ፈጠራ ወይም የተፈጠረው ቴክኖሎጂ ፈጠራ ምንድን ነው ነው የሚለን ይህ ጥያቄ። እና ዋናው ቃሎች እዚህ ጥያቄ ውስጥ ምንድን ናቸው? የሰው አይን አይደለ? እና የቴክኖሎጂ ፈጠራ ወይም ቴክኖሎጂካል ኢኖቬሽን። እና እስቲ ይህን ጥያቄ መልሱን ሳታዩ ለመመለስ ሞክሩ። የሰው አይን ተጠቅመን የፈጠርነው ነገር ምንድን ነው? የሰው አይን ምንድን ነው የሚያደርገው? የሰው አይን ያያል አይደለ? ስለዚህ የሆነ የሚያይ ነገር የተፈጠረ ወይም ሰው ሰራሽ ሆነ የሚያይ ነገር ምንድን ነው? ካሜራ ሊሆን ይችላል አይደለም? እስቲ ካሜራ እንጻፍ እዚህ ጋር። እሺ አሁን ወደ ምርጫችን እንሂድ። ከካሜራ ጋር ተመሳሳይ ወይንም ቅርብ የሆነ ነገር ካለ መልሳችን ሊሆን ይችላል ማለት ነው። የመጀመሪያው ምርጫ ላይ ምናለን? ሰብመሪን ይለናል። ሰብመሪን ማለት ውሃ ውስጥ የሚሄድ ጀልባ ነው ወይ በውሃ ውስጥ የሚሄድ ጀልባ ነው ሰብመሪን። እሱ መልሳችን ሊሆን አይችልም። ከዛ ሁለተኛው ደግሞ ካሜራ ይለናል። ይሄ መልሳችን ሊሆን ይችላል፣ ግን እዚህ ጋር እናቆመ። ምክንያቱም የተሻለ መልስ ሊኖር ስለሚችል ሁሉንም ምርጫዎች ግዴታ ማንበብ ይኖርብናል። ሶስተኛው ምርጫ ደግሞ ኤርፕሌን ይለናል። ኤርፕሌን አውሮፕላንና አይን ብዙም የሚያገናኛቸው ነገር የለም አይደለ? ስለዚህ ይህም መልስ ሊሆን አይችልም። የመጨረሻው ጋር ስትመጣ ኮምፒውተር ይለናል። በኮምፒውተር የተወሰኑ ነገሮች እኛ ማየት እንችላለን፣ ግን ከአይን ጋር ኮምፒውተር ብዙም ተመሳሳይ አይደለም፣ አያየልንም አይደለ? ኮምፒውተር ካሜራ ግን ያየልናል። በካሜራ ልክ አይን እንደሚያየው ካሜራም አይቶ መቅረጽ ይችላል አይደለም? ስለዚህ መልሳችን ካሜራ መሆን አለበት። ከአራቱ ከተሰጠው ምርጫ ካሜራው ነው የበለጠ ጥሩ መልስ። ስለዚህ ቢ ነው መልሳችን ማለት ነው። በዚህ መልኩ የሚቀጠሉትን ጥያቄዎች እኔ የተጠቀምኩትን ዘዴ የተጠቀማችሁን ለመመለስ ሞክሩ። ማለትም ጥያቄውን ደግሞ ማንበብ፣ በጥያቄ ውስጥ ያለውን ዋና የሆኑትን ቃሎችን አስምረን ማየት እና ጥያቄው ምን እንደሚጠይቅ በደንብ ማወቅ፣ ከዛ በኋላ መልስ ሊሆን የሚችለው ብላችሁ ራሳችሁ የምታስቡትን ነገር መጻፍ፣ ከዛ የጻፋችሁትን ወይ ያሰባችሁትን መልስ ከተሰጡት አራት ምርጫዎች ጋር ማመሳሰል እና ጥሩ የሆነውን መምረጥ። እሺ አሁን ወደ ሁለተኛው ጥያቄ እንሂድ። Which deficient nutrients are correctly paired with their deficiency diseases? ይለናል። ይሄ ምንድን ነው የሚጠይቀን? የአንድ ንጥረ ነገር እጥረት የሚያስከትለው በሽታ ስም እና የዛ ንጥረ ነገር ስም በትክክል መዛመዳቸውን ወይም በትክክል ተጣምሮ መገኘታቸውን ማወቅ ነው። እንግዲህ ለዚህ ጥያቄ ግዴታ የተሰጡትን ምርጫዎችን ማየት አለብን አይደለም? አሁን ኤ ምን ይለናል? ቫይታሚን ዲ እና ቤሪ ቤሪ በሽታ። ቫይታሚን ዲ እጥረት ቤሪ ቤሪ በሽታን ያስከትላል ነው የሚለን። ይህ ልክ ነው እንዴ? አይደለም። ቫይታሚን ዲ እጥረት ሪኬትስ የሚባለውን በሽታ ነው የሚያስከትለው። እሺ የአይረን እጥረት ጎይተር ያስከትላል ይለናል። ይህም ልክ አይደለም።
የአይረን እጥረት አኒሚያ የሚባል በሽታ ነው የሚያስከትለው። ጎይተር ደግሞ በሽታ የሚያመጣው የአዮዲን እጥረት ነው። እዚህ ጋ ዲ ላይ አዮዲን አለ። ለምሳሌ አዮዲን እጥረት እዚህ ጋ ምንድን የጻፉት ማራስመስ ብለው ጽፏል። ይሄም ልክ አይደለም። አዮዲን እጥረት ጎይተር ነው የሚያስከትለው። ማራስመስ የካርቦሃይድሬት እጥረት የሚያመጣው በሽታ ነው። እናም በዚህ ጥያቄ የመልስ ምርጫዎች ምንድን ያደረግ ነው? መልስ ያልሆኑትን አውቀን ሰርዘን አውጥተናቸዋል አይደለም? ስለዚህ ሲ ብቻ ነው የቀረን። ይሄ መልሱ መሆን ይኖርበታል ማለት ነው። ግን እንየው ለማረጋገጥ። ፕሮቲን ይለናል። የፕሮቲን እጥረት ደግሞ ኳሽዮርኮር ይለናል። ልክ ነው። የፕሮቲን እጥረት ኳሽዮርኮር የተባለውን በሽታ ነው የሚያደርሰው። ስለዚህ መልሳችን ሲ ነው። በዚህ መልኩ መልስ ያልሆነውን በመሰረዝም ወደ መልሱም መድረስ ይቻላል። ሶስተኛው ጥያቄ እንመልከት። Which field of biology is concerned with the study of cells? ወይም የትኛው የባዮሎጂ ቅርንጫፍ ህዋሳትን ያጠናል ወይም ሴልስን ያጠናል ነው ብሎ ነው የሚጠይቀን። እስቲ ቪዲዮን እዚህ ጋር ቆም አድርጉና ራሳችሁን ለመመለስ ሞክሩ። ሴልስን የሚያጠና ፊልድ ኦፍ ባዮሎጂ ሳይቶሎጂ ይባላል። እስቲ ምርጫዎቹን እንመልከት። ኤ ጄኔቲክስ ይለናል። ጄኔቲክስ ሄሪዲቲ የሚያጠና የባዮሎጂ ፊልድ ነው። ስለዚህ መልሱ አይደለም። ማይክሮባዮሎጂ ማይክሮ ኦርጋኒዝምስ የሚያጠና የባዮሎጂ ፊልድ ነው። ስለዚህ መልሳችን አይደለም። ሲ ፊዚዮሎጂ ደግሞ የሰውነት መዋቅሮችን ፊዚካል ስትራክቸሮችን የሚያጠና የባዮሎጂ ፊልድ ሲሆን ይሄ መልሳችን አይደለም። ዲ ሳይቶሎጂ ይለናል። ይሄ መልሳችን ነው ማለት ነው። አራተኛው ጥያቄ እንመልከት። A simple microscope differs from a compound microscope in that it has ብሎ ያቆማል። ምንድነው ጥያቄው? ሲምፕል ማይክሮስኮፕ ከኮምፓውንድ ማይክሮስኮፕ የሚለየው ይልና ምርጫዎችን ይሰጠናል። ከምርጫው አንዱ መምረጥ አለብን። ምንድነው የምመርጠው? ሲምፕል ማይክሮስኮፕ ከኮምፓውንድ ማይክሮስኮፕ የሚለይበትን ነገር ማለት ነው። እስቲ እዚህ ጋር ቆም አድርጉና ምን ሊሆን እንደሚችል ለመመለስ ሞክሩ። ወደ መልስ ምርጫው ከመሄዳችን በፊት ሲምፕል ማይክሮስኮፕ ምንድን ነው? ሲምፕል ማይክሮስኮፕ ከኮምፓውንድ ማይክሮስኮፕ በምንድን ነው የሚለየው? ሲምፕል ማይክሮስኮፕ አንድ ሌንስ ብቻ ያለው ማይክሮስኮፕ ነው። ኮምፓውንድ ማይክሮስኮፕ ደግሞ ኮምፓውንድ የሚያደርገው ብዙ ሌንስ ስላለው ነው። ይሄ ነው ዋና ልዩነቱ። እስቲ ምርጫዎችን ጋር እንሂድ። ኤ ምን ይለናል? ቱ ኦብጀክቲቭ ሌንስስ ይለናል። ሲምፕል ማይክሮስኮፕ የሚለየው ሁለት ኦብጀክቲቭ ሌንስ ስላለው ነው። ይሄ እውነት ነው እንዴ? አይደለም። ምክንያቱም ሲምፕል ማይክሮስኮፕ አንድ ሌንስ ብቻ ነው ያለው። ስለዚህ እናወጣዋለን። ቢ ደግሞ ቱ ሌንስ ሲስተምስ ይለናል። ይሄም ልክ አይደለም። ሶስተኛው ምን ይላል? ሲ አ ሲንግል ኮንቬክስ ሌንስ። ይሄ ልክ ሊሆን ይችላል። ሲ ዲ ምን ይላል? አ ሃየር ማግኒፊኬሽን ፓወር። ሲምፕል ማይክሮስኮፕ ከኮምፓውንድ ማይክሮስኮፕ ሃየር ማግኒፊኬሽን ፓወር ያለው ይመስላችኋል? የለውም። ምክንያቱም አንድ ሌንስ ብቻ ነው ያለው። በአንድ ሌንስ ብዙ ማጉላት አይችልም። ኮምፓውንድ ማይክሮስኮፕ ግን ብዙ ሌንስ ስለሚጠቀም በጣም ማጉላት ስለሚችል ዲ መልስ አይደለም። ስለዚህ መልሳችን ሲ ነው፣ ሲንግል ኮንቬክስ ሌንስ። እነዚህን አራት ጥያቄዎችን ለመመለስ የተጠቀምኳቸውን ዘዴዎች እናንተም እየተጠቀማችሁ የሚቀጥሉት ቪዲዮዎች ላይ ያሉትን ጥያቄዎች በደንብ እንደምትሰሩ እርግጠኛ ነኝ።